ተኩስ ልውውጥ ከተደረገባቸው የአማራ ክልል አካባቢዎች በሰሜን ሸዋ ዞን የምትገኘው ያንጾኪያ ገምዛ ወረዳ አንዷ ናት። በዚህ አካባቢ ከደረሰው ሰብአዊና ቁሳዊ ጉዳት ባሻገር በግብርና እንቅስቃሴው ላይ ተጽዕኖ እንደደረሰ ወላጆቻቸው በግብርና የሚተዳደሩና በወረዳው መኮያ አካባቢ የሚኖሩ አስተያየት ሰጪ ተናግረዋል። በአንጾኪያ ገምዛ ወረዳ አካባቢ ከዛሬ እና እስከ ትናንትና ምሽት ድረስ ከባድ መሳሪያ ድምጽ የተሰማ ነበር። ይሄ አካባቢው በአመት 3 ጊዜ የሚመረትበት አካባቢ እና እንደውም ከክልሉ ከፍተኛ እንደ ወረዳ አካባቢ እንኳን ሳይሆን ከክልልም አካባቢ ወዳደረው የሌለ የግብርና ሙያ የሚሰራበት አካባቢ ነው ያለው። አካባቢው በግብርና ስራ የሚተዳደር ነው። አሁን ወደ አዝመራ የሚሄድ ገበሬ የለም። ሁሉም በቤት ውስጥ ተኮራምቶ እርሻው በአረም እየተበላ እንዲሁም አዝመራ ራሱ ያላዘበት ሁኔታና አዝመራው የእጅ ስራ የሚያስፈልግበት ሰዓት ነው አሁን ሰዓቱ። ስለዚህ ገበሬውም እየተሰማራ አይደለም። የከፍተኛ መሳሪያ አፈሙዝ ላይ ተደቅኖባቸው ገበሬዎች ተሰማርተው ስራቸውን መስራት አልቻሉም። እናቶች ደግሞ በቤት ውስጥ ሆነው የሚጠበቅባቸውን የእናትነት ስራ ሰርተው ባሎቻቸውን ልጆቻቸውና ወደ ስራ የሚሰማሩ አካላቶችም ማስተማራት አልቻሉም። ከራሱ ከግብርና ስራ ጋር ተያይዞ አለመሰራት የተቻለው ከፍተኛ የማዳበሪያ እጥረት አለ። ግብርናዎች ማዳበሪያ አስበው ስራውን ማሳለጥ አልቻሉም። ግብርና አቅርቦት እስከሌለ ድረስ ስራቸውን በትክክል ባለመስራታቸው የተነሳ ቀጣይ የምርት ጣቱ በጣም ከፍተኛ እንደሚያሽቆለቁልና እንደውም እስከዛሬ ተጠልቶ የነበረውን ስደት ወደዛ የሚሄድበት ሁኔታ ነው የሚታየው። ስማቸው እንዳይጠቀስ የጠየቁ በቦረና ወረዳ ቀበሌ 33 ነዋሪ የሆኑ አርሶ አደር የማዳበሪያ አቅርቦት እጥረትና መጓተት ችግር ሳይፈታ በሁለቱ የታጠቁ ወገኖች መሃል የተቀሰቀሰው የተኩስ ልውውጥ ችግሩን አባብሶታል ብለዋል። አርሶ አደሩ አሁን የሚያረምበት ዘር የሚዘራበት ታጥቆ የሚወጣበት ነው ወደ ከስር። አሁን ሰሞኑን በተፈጠረው ግርግር በማዳበሪያ አጥሮት በተለይም የዩሪያ ማዳበሪያ የሚባለው ለቡቃያ ላይ የሚረጨው በሱ አካባቢ ላይ ሰው በቂ ነገር ሳያገኝ ይሄ ግርግር መጥቶ አርሶ አደሩ ቅሬታና መጉላላት አለበት። ከሪዋም ከዲያፑም ከሁለቱም አይነት በቂውን ሳይዝ ጊዜ ግርግር ተነሳ። ይሄ የተወሰነ ያው የምርት መቀነስ ይኖራል የሚል ስጋት አለ። ምርትና ምርታማነት እንደሚቀንስ በደንብ ስጋት እንዳለብን የጸጥታው ችግር በግብርናው እንቅስቃሴ ላይ ስላስከተለው ተጽዕኖ የክልሉን ግብርና ቢሮ ምላሽ ለማግኘት ያደረግነው ተደጋጋሚ ጥረት አልተሳካም። አዲሱ የአማራ ክልል ርዕሰ መስተዳደር አረጋ ከበደ ለካቢኔ አባሎቻቸው ሰሞኑን በሰጡት ማብራሪያ ግን የተፈጠረው የጸጥታ ስጋት በአንዳንድ አካባቢዎች ለአርሶ አደሩ የሚቀርበው የማዳበሪያ ስርጭትን እንዳስተጓጎለውና ይህም የመኸር ሰብል ልማት ላይ ተጽዕኖ ማሳደሩን ገልጸዋል። የደቡብ ወሎ ዞን ግብርና መምሪያ ምክትል ኃላፊ ደመቀ አድማሱ ለቪኦኤ በሰጡት አስተያየት በተለይ የጸጥታ ችግሩ በተስተዋለባቸው የዞኑ ምዕራባዊ ወረዳዎች አካባቢ የግብርና ግብዓት ለማቅረብና ሙያዊ ድጋፍ ለመስጠት ተቸግረው እንደነበር አውስተዋል። የጸጥታ ችግሩ ልክ እንደ ማንኛውም ስራ ግብርና ስራ ላይም አሉታዊ አስተዋጽኦ አለው። ከላይ እስከታች ያለው የግብርና መዋቅር ወደ አርሶ አደሩ ወረድ ብሎ በማሳ ተገኝቶ ድጋፍና ክትትል በማድረግ በኩል በተለይ ምዕራብ ወረዳዎች አካባቢ ችግር ነበር። አሁን ላይ እየተስተካከለ የመጣ ቢሆንም ወደ ታች የግብአት በማጓጓዝ ረገድም እንደዚሁ እስቲል ነው። ዩሪያ ማዳበሪያ ወደ ወረዳዎች ለማድረስ ያልቻልንባቸው ወረዳዎች አሉ። 20 ወረዳዎቹ መካከል በቅርብ ጊዜ የተስተካከላል እስቲል ነው። ወደ 2 ወረዳዎች ማዳበሪያ ማስገባት አልቻልንም። ቦረና መካነ ሰላምና አማራ ሳይንት ላይ አሁን ባለው ሁኔታ ከትላንት ወዲህ ቦረና መካነ ሰላም ላይ አንጻራዊ ሰላም ስላለ ወደ ታች ለማውረድ ዝግጅት እያደረግን ያለንበት ሁኔታ ነው ያለው። በደቡብ ወሎ ዞን ስንዴ አምራችነቱ በሚታወቀው ጃማ ወረዳ የሚኖሩ ሌላው የስማቸውን መጠቀስ ያልተስማሙ አርሶ አደር ማዳበሪያው ወቅቱን ጠብቆ አርሶ አደሩ ጋር አለመድረሱ ያስከተለውን ተጽዕኖ ሲያስረዱ ያው የማዳበሪያ ግብዓት ወቅቱን ጠብቆ ባለመግባት እንጂ ገብቷል፣ ማዳበሪያ ደርሶናል። ያው ወቅቱን ያልጠበቀ ሆኖ ግን አስቸካችቆናል። ያንን ስንጠብቅ መጣለን። አሁንም የሚድረሰኝ ህዝብና ህዝብ አመራርና ህዝብ እርስ በርስ ስለሆነ አልተጋደልንም፣ እንደተጋደልን ነው። ዞሩ ሁሌ አንድ ጊዜ ይድረሰን ስንል አመራርን ተጨነቀ። ምክትል መምሪያ ኃላፊው በዚህም ላይ ምላሽ አላቸው። የማዳበሪያ አቅርቦት ጋር በተያያዘ መዘግየቶች የተስተዋሉ መሆኑ ግልጽ ነው። እንደ ሀገር የገጠመ ችግር ነው ብዬ ነው የማስበው። እንደኛ ዞን እንደዚሁ ዘግይቶ የመጣበት ሁኔታ ነበር። ይሁን እንጂ ይህንን ለማስተካከል የመጣልን ማዳበሪያ ቅድሚያ
ፈጥነው ለሚዘሩ አካባቢዎች ተደራሽ እያደረግን ቆይተን ዘጊቶ የመጣውን ደግሞ ዘጊተው ለሚዘሩ ወረዳዎች በተለይ ምራቡ አካባቢ ላይ ዘጊተው ከመዝራታቸው ጋር በተያያዘ የዘጊቶ የመጣው ማዳበሪያ ወጣሽ ለማድረስ ጥረት አድርገናል። ተፈቅዶ ወደ ዞኑ ከገባው 320 ሺህ ኩንታል ማዳበሪያ ውስጥ 310 ሺህውን በተዋረድ ባለው መዋቅሩ መምሪያው ማውረዱን አቶ ደመቀ መልክተው በመካነ ሰላምና ሳይንት አካባቢዎች ሰላሙ ከተስተካከለ ቀሪው እንደሚከፋፈል አስታውቀዋል። ዞኑ የሚያስፈልገው የማዳበሪያ መጠን ግን ከ500 ሺህ ኩንታል በላይ እንደሆነ አቶ ደመቀ ተቆመዋል። የቦረናው አስተያየት ሰጪ አርሶ አደርም እንደወትሮ ባይሆንም በአካባቢው አንጻራዊ ሰላም አለ ይላሉ። የግጭቱ ሁኔታ አሁን ተወሰነ መረጋጋት አለ። አሁን አርሶ አደሩ ተመግባት እየቻለና ወደ ከሰው እየተመራ ስራውን እየሰራ ያለበት ሁኔታ ነው ያለው። በሌላ በኩል የጸጥታ ስጋቱ የሸቀጥና የመሰረታዊ አገልግሎት አቅርቦቶች ላይ ተጽዕኖ እንዳስከተለ የሚናገሩት የአንጾኪያ ገምዛው አስተያየት ሰጪ ናቸው። ነጋዴ የሚያመጣበት ቦታ የለም። በተለይ የሆነ ችግር እንኳን ቢፈጠር መንገዶች በሙሉ ያው የኦሮሚያ ዞን አዋሳኝ አይደለም አካባቢው፣ አዋሳኝ ላይ እነሱ መጥተው መንገዱን ዘግተውታል። አንድ መንገድ ብቻ ናት ደግሞ የሆነ ችግር እንኳን ቢፈጠርብን ወደ ደሴ ሆስፒታል ወይ ወደ ኩምቦቻ ሆስፒታል የምንሄድበት መንገድ አምቡላንሶች ሄደው እንኳን መድኃኒት ማምጣት አልተቻለም። መኪኖች እንዳይሄዱ እየተፈተሹ ነው የሚሄዱት። እርጉዞች እንኳን በስነ ስርዓቱ መውለድ የማይችልበት ደረጃ ላይ ያለን። ኢቨን እንግዲህ የእነሱ ስራ ይታወቃል። 24 ሰዓት ሙሉን አገልግሎት የሚሰጡት 12 ሰዓት ከሆነ መንቀሳቀስ አይችሉም። ሄደው ከሌላ ቦታ ከደሴ ነው ያው መድኃኒቶች አብዛኛውን የሚገቡት። ከዛ እንኳን ሄደው ማምጣት አልቻሉም። አምቡላንሶች አሁን ጭነው እየሄዱ መንገድ እየወለዱባቸው ራሳቸው እዛው እያስወለዱ እየተመለሱ ያለበት ሁኔታ ነው ያለው መንገድ ላይ እየወለዱ። አዲሱ የአማራ ክልል ርዕሰ መስተዳድር አረጋ ከበደም ወደ ክልሉ የሚገባው ነዳጅና ልዩ ልዩ የኢንዱስትሪ ውጤቶችን ጨምሮ ሸቀጦችና የፍጆታ ምርቶች በጸጥታው ስጋት ምክንያት በሚፈለገው ደረጃ እንዳይገቡ ጫና መፍጠሩን አመልክተዋል። ይህ በእንዲህ እንዳለ በተባበሩት መንግስታት የሰብአዊ መብቶች ከፍተኛ ኮሚሽነር ጽህፈት ቤት ከሐምሌ ወር ጀምሮ በመከላከያና በፋኖ ታጣቂዎች መካከል በተቀሰቀሰ ግጭት 183 ሰዎች ስለመገደላቸው በኢትዮጵያ አንዳንድ ክልሎች እየተባባሰ ያለው የሰብአዊ መብት አጠባበቅ ሁኔታም እንደሚያሳስበው መግለጹን ትናንት መዘገባችን ይታወሳል። ለአሜሪካ ድምፅ ለተጠናቀረው ዘገባ መስፍን አራጌ።